ያላችሁ መዲናችን ከውቅያኖስ ወለል እስከ ሰማይ ግርጌ ይድረስ ለዓለም በሙዚቃ ፖስታ ረጌ ከጣይቱ ቤት ከሳባ ሰላም ከአዲስ አበባ ሰላምታ ከኢትዮጵያ ሰላምታ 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 ከአዲስ አበባ ሰላምታ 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 ከኢትዮጵያ ሰላምታ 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 ከአዲስ አበባ ሰላምታ ሰላምታ ኢትዮጵያ ዘ ፕሌስ ዌር አፍሪካ ዩናይት አዲስ አበባ አዱገነት is a capital over a beautiful weather exceptional Addis Ababa Dugannet always in my mind the land place is spiritual Addis Ababa Dugannet always in my mind the land in heaven's gate is full of love salam ta ke Ethiopia salam ta salam ta salam ta ke Addis Ababa salam ta salam ta Ethiopia salam ta salam ta salam ta ke Addis Ababa salam ta salam ta ከተዋከፍት የበዛኖ ቤቱ አራዳ ካራት 56 ኪሎ ከጃን ሜዳ ካውቶብሱ ትራንስቶ ከመርካቶ ሰንጋ ተራ ቀራ ሳሪስ ስከላፍቶ ከፈረንሳይ ሰላም ታለ ከገበና ከጦር ኃይሎች መካኒሳ ካየር ጤና ከጉለሌ ፖልሲ አቃቂ ቃሊቲ አስኮ ሰላም ታለ ከልደታ ከሜክሲኮ ኢና ኢና የቲሜቲ ሰበን ደ ሲቲ ወስ ፋውንድድ ባይ ኢምፕረስድ አይ ቱ ኤንድ ኢት ወዝ ኔም ኒው ፍላወር ዘ ቢዩቲ ሰራውንድድ ባይ ሂልስ ኤንድ ሜኒ ማውንቴንስ ግሪቲንግስ አት ዲስ ቶቶ ሂልስ ፍሮም ብሬት አይ ቱ ላንድ ዘ ላቭ ኢዝ ስፒሪቹዋል ኢት ሪቹዋል Again, greetings and this is Toto Hills from Brooklyn, Thailand. The hard things kind enough to give love to all. Salam ta ke Ethiopia. Salam ta, salam ta. Salam ta ke Addis Ababa. Salam ta, salam ta. Salam ta ke Ethiopia. Salam ta, salam ta. Salam ta ke Addis Ababa. Salam ta. Salanta I had some in Maganaña con de Shola Etina Sasho Meda Odia Bella Ambassador Kit Verbambi Sweka Zanches Yeshagar Lijet Nahanta Yetna Shanches Yerer Gerdi Kalam Beret Kato Tabe Salam Salam Gadam Safar Deja Achube Kaba Klove Tua De Vole Olympia Salam Talo Mezgal Bravo Sicilia Salam Taga Ethiopia Salamta boom salamta boom salamta ke Ethiopia salamta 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 ke Addis Ababa salamta salamta سلام لكم ويكونكم امنا اكو يكبكم راس يوهانس يبلكم ريغي وستنو بو فايا بيرجيت مي تيل يو ذا فايا جيت ا ريد هي مستر دي جي بولين بولين بلاي اي جود ميوزك ايفري داي روت راك دانس ريغي Moka, zulu al gulbet yel belzana, bantem rjali yukana, pick
Kita bunuh self mi selecta Nice I'm the place make it hotta Huneka like huneka kafita Belay belay muzika ay menfata Muzika le salam muzika le deska Muzika le yuwati le menfasir kata Zana be muzika zana fata fata Turu turu muzika ulgizi achauta Mi selecta Pule pule play I good music every day Root rap dancehall reggae In a dance or reggae category See how we nice in a party Sweet like sugar and spicy We have enough, enough, enough more Retail, wholesale, in other store Everybody lives here on the dance floor Feel like you never do it before Gonna feeling nice, making sure In a dance or party, there's no trouble We all are responsible Pule, pule Play I good music every day Root rock dance and reggae Yo. እንኳን ወደ ቃና ጃው ሰላምመጣ። ኦኬ ታንክ ዩ አመሰግናለሁ። እሺ ራስ ጃኒ ማን ነው እስቲ ከስም ጀምሮ? አንተን እስቲ ግለጽልን። ራስ ጃኒ እንግዲህ ራስ ጃኒ ያው የመድረክ ስም ነው። ራስ የተባለው ያው የሁሉ ነገር ነው። ህይወት ያለው ራስ ላይ ነው አይደለም? እነሆ ራስ ከተቆረጠ በቃ ራስ ራስ ነው። ስለ ራስ ጃኒ የሚለው ደግሞ ጃ አምላክ ማለት ነው። ኒህ ደግሞ ጉልበት ነው። ራስ ጃኒ የሚለው እንትን ያው የመድረክ ስም ነው ከመድረክ የተሰጠኝ ነው ያው ባድናቂዎች የተሰጠኝ ስም ነው እና ሙሉ ስሜ ገነ ሙሉ ስሜ ዮሐንስ ውብሸት ነው የሚባለው ዮሐንስ ውብሸት አዎ ብዙ ጊዜ ያው ጃኒ የሚባለው እንትን ወደ እንግሊዘኛውም ስትወስጂው ዮሐንስ ነው ወደ አማርኛው ስትወስጂው አይደል አዎ ስለዛ ነው ግን እንዴት ነው አባቴ ውብሸት አይሎም አይሎም ምልሽ የተለመደ ነው ሰውም ገና ዮሐንስ ብለሽ ስትነግሪያቸው ጃኒ ይልሻል ነው ስለዚህ ሰው በሚቀጥለው በሚቀለው ቢጠራኝ ስለዚህ ዮሐንስ ችግር የለው ከሚለው ጃኒ አዎ በሚቀለው አዎ በሚቀለው ነው ለአርትም ደሞ ከቺ ስለሆነ it's so easy to catch it ነው ያማ yeah so እንዴት ነው ወደ ሙዚቃ ዓለም የተቀላቀለው እንዴት ነው የደባው ሙዚቃ ዓለም ሙዚቃ ያው እኔ ያለሁበት ሙዚቃ ጀነራል ሬጌ ነው ሬጌ ደሞ ያው የህዝብ ሙዚቃ ነው የንጉስ ሙዚቃ ነው ሬጌ የህብረተሰቡ ዜና ነው እና እዚህ ጋር የሆነ ነገር አለ እዚህ ጋር እንደዚህ ነው እንደዚህ ነው በቃ በጠቃላይ ሬጌ ማለት ሰላም ሙዚቃ ነው የሰላም ሙዚቃ ነው የሰላም መልእክት ነው ሬጌ ሬጌ ማለት ለኔ እንደ ትምርት ቤት ነው ትምርት ቤት ማትማሪያቸው ነገሮች
አሁን ቀደም እዚህ ፐርፎርም ያረኩለት ሙዚቃ ላይ ራሱ ስለ አዲስ አበባ መቼ እንደተመሰረተች አዲስ አበባ የአፍሪካ ዋና ከተማ መሆኗን ነው የሚናገረውና የተለያዩ ቦታዎችን እየጠራ ነው ስለዚህ ትምርት ነው እየሰጠ ያለው ነው አዲስ አበባ ጥሩ ዌዘር እንዳላት ነው ለመኖርያ ምቹ መሆኗን ከሌላው ዓለም በቃ የተለየ ትራንኩሊቲ መሆኗን ነው እዛ ላይ ማስ ያብራራው ያለውት ለ ለአድማጮች ማለት ነው ስለዚህ ሬጌ ሙዚቃ is a school ትምርት ቤት ነው ትምርት ቤት ነው ከታች እየጀመረው ነው እየጀመረው አው አው ሬጌ አው አው ከታች ነው ከታች ጀምሮ ነው የጀመርኩት ትምርት ቤት ውስጥ ነው ትምርት ቤት ውስጥም አሁን እንግዲህ ዱሮ ትምርት ቤት ውስጥ ዝም ብሎ ለሌላም ፐርፐዝ ቢሆን የኪነት ቡድኖች ምናምን ነበሩ ያ ነገር ደሞ የሆነ ነገር እንድትቀስሚ ይረዳሻል ስለዚህ ገና ትንሽ ትምርት ቤት ይያለውም የታዳጊ ህፃናት ኪነት ቡድን ውስጥ ተሳትፎ ነበርኝ ነው ስለዚህ ያ ነገር ነው ያደገ እዚህ ድረስ ይመጣው አ እንደምናቀው ደሞ የተለያዩ ኮንሰርቶች ላይ ፐርፎርም ታደርጋለህ ትጫወታለህ ኢነርጂ አለ በደም እኛም እሱን ስናይ በጣም ደስ ይላል እሺ ሰሞኑን ከትንሽ ጊዜ በኋላ ጠፍተህብናል አዎ ወዴት ሄደህ አው አደለሎች ወደ ውጪ አገር አንዳንድ የውጪ ኮንሰርቶች እነሱ ላይ ነው እና ከውጪም ሪካርዲንግ ሌቭል ጋር እየሰራሁኝ ነው ነው ሙሉ እንግሊዘኛ ትንሽ አማርኛ ትንሽ ኢንተርናሽናል ሌቭል ነው የዛ ነው ጠፋ ያልኩት ግን አሁን አለው ተመልሻለሁ በአልበም ደረጃ ነው እንጠብቀው አው አልበም ደረጃ ነው ግን የአልበሙ ነገር እዚህ ሀገር ስቲል ምንም ትኩረት ያልተሰጠበት ጉዳይ ነውና ብዙም ታገላለሁ ግን ነው ለምጭ መታገል ትንሽ አንዳንዴ ትንሽ ይከብዳል ግን ዛቤ መስጠት ያስፈልጋል ህብረተሰቡ እና ሙዚቃሽን ዝም ብሎ ዳውንሎድ ከማድረግ ነው ሰፖርት ማድረግ ነው መግዛት ነው እንደዛ አይነት ምቼቶች ቢስተካከሉ ምናምን ይችላል ገና ቢናይስ ነው ሙዚቃ ትልቅ ኢንዱስትሪ ነው ለአንድ ሀገር በአልበም ደረጃ ስመጡ አዎ አልበም ብዙ አለ የተዘጋጀ በጣም ብዙ አለ በጣም ብዙ በቀን በቀን ነው ሙዚቃ የምንሰራው ኤቭሪዴይ ዊ ሜክ ሚውዚክ ከምታየው ነገር ነው ሙዚቃ የምትሰሪው ስለዚህ ሁልጊዜ ሙዚቃ አለ ሬጌ ሙዚቃ አያልቅም አያልቅም Sunny day.
ያኛውን ያጨባፈር ስልትሽ ኮራለው ባለም ዙሪያ ተወዶ ተደንቆ ገኖ ሳየው ተወዳጅ ማሊ ወዳ ደርከቶ ከቁጥር ሊገባ ኢትዮጵያዊቷ ጠቢቡ ሰለቦነት ፋብፍቅሯ አላት ብቻኛ ስንጭፍራ በዚያ በቀጭን ወገቧ መቀነት ከላዩዋ ሸባርጋ የባህሏን እስክስታን ስትነታ ላዩት ፈጥሯል ታላቅ ደስታ ደሞ ሌላ ደሞ ሌላ ደሞ ሌላ የኦሮምኛ የኮንሶ ወላይታ የትግርኛ የከፋ ጉራጌ ሲዳምኛ የወሎ የጎጃም ጎንደርኛ ሶማሌ ጋምቤላ አደርኛ አላት ብዙ ብዙ ሌላ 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 የሁሉ ለሷ ታላቅ ስጦታ ነው ሁሉ ለሷ ታላቅ ስጦታ Wale toki kali la undele lo Wale toki kali la undele Samose tella beshane te kurati Samose tella beshane te kurati Ene kemedre kuch afrika fi Ene kemedre kuch afrika fi Bandele zo pigazo Diga pigazo Wea kwa no me dike swe yo asio Je tena abde boli ma de place get abu Japan chaka o jima hurta gofu Yes in the morning in the afternoon In the sunny day, in the night, in the moon Don't take a long way, be there soon Don't stop dancing in the sun rising Zoom, zoom, bigga bigga zoom Zoom, zoom, bigga bigga zoom Zoom, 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 zoom Bigga bigga zoom Zoom, zoom, bigga bigga zoom Boom, zoom, bigga zoom, bigga bigga zoom Boy, I go on over there, guess what you assume Nigga, turn up the volume on the place, get up Jump on, shout out, never hurt, I go boom Yes, in the morning, in the afternoon In the sunny day, in the night, in the moon Moon, moon, look Zoom, bigga zoom, bigga bigga zoom When you go on over there, guess what you want Zoom, bitch, turn out the volume on the bass guitar boom Jump on, shout out, then my heart will go boom Yes, in the morning, in the afternoon In the sunny day, in the night, in the mood Don't take a long, yeah, we'll be there soon Don't stop dancing, mix it up Zoom, bigga zoom, bigga bigga zoom When you go on over there, guess what you want Zoom, bitch, turn out the volume on the bass guitar boom Jump on, shout out, then my heart will go boom Yes, in the morning, in the afternoon In the sunny day, in the night, in the mood سلام لكمو يكونكمو أمنا أكو يكابكمو راسي هون نسي بلاكمو ريجي وستينو بو ሬጌ ምንድነው ኢትዮጵያ ውስጥ ቦታ ያልተሰጠው ካለማወቅ የተነሳ ይመስለኛል እኛ 545 AD after days ማለት ነው 505 አመት after days ከክራይስት እንትን በኋላ ማለት ነው ትልቅ የሙዚቃ ደራሲ ያለን ነበርናልን አይደለም እንዴ እስቲ ያው ለተብለ ሴንት ያሬድ ቅዱስ ያሬድ ነው ቅዱስ ያሬድ ለዛውም ለየት ያሉ ቅኝቶች ነው በአለም ላይ የሌሉ ቅኝቶች ነው እንደገና ወደ ቸርችም ደሞ ሄደሽ የድራሙን ቢት ስታዩ ይሄ ጽናጽኑ ምናምኑ ፐርኬሽን ይባላል በርጌ ገባሽ ስለዚህ ሬጌ ሂሚናል ቢት ነው የሚባለው ሂሚናል ቢት ነው መንፈሳዊ ይዘት አለው አዎ መንፈሳዊ ይዘት አለው አንዳንዴ ብርታት እንዲሰማሽ ነው ርቄ ከትካዜ ይለኛል ሁልጊዜ ሬጌ ሬጌ you know ሁልጊዜ ብርታት እንዲሰማኝ you know ርቄ ከትካዜ you know ሰው ሬጌ ሙዚቃ ስትሰሚ ብርታት ነው you know ጎበዝ ሁን ነው የሚለው በዚህ ጋር ይሄድ እንደዚህ ያለ በዚህ ጋር ይዞ ተስፋ ትቁረጥ you know ነው የሚለው አገራችን ውስጥም አንዳንድ ሬጌ ዘፋኞች ብቅ ይላሉ ይሰማለ እስቲ ለሚመጡትም ወጣቶችም ካስተላለፈው ሬጌ ላይ ለመግባት ፍላጎት ያላቸው ኦኬ ሬጌ ላይ አሁን እንግዲህ ሬጌ በሌላው ዓለም ያሉ አርቲስቶች ሬጌን ሲያቀነቅኑት ውስጡ ያለው መልእክት በጣም በጣም ግዙፍ ነው ከባድ ነው ይሄ ነው ስለዚህ ሬጌ ምንጊዜም ከመልእክት ጋር ይገናኛል ይያያዛልና አሁን ላንዳንድ ላሉ በንችግሮች ዚጋ ውሃ የለም ዚጋ ጻናቶች መንገድ ላይ እየሰሩ ነው ያለድማቸው ምናምን እየለመኑ ነው አንዳንድ ነገሮችን ነው በሙዚቃ ውስጥ አርገሽ ነው እንድትነግሪው ነው የሚመጣው አርቲስት ቁም ነገር ያዘለ ነገር
ይዞ እንድመጣ ነው መመክረው እስቲ ከምትወደውና ከምታከብረው ሙዚቀኛ አንድ ሲግሬቲ የሌላ አይነት ሙዚቃ እንኳን ነው ቆየውኝ መጫወት ከጀመረ ካቆምኩኝ የራሴን ነው የምጫወተው ምክንያቱም ኮፒራይት የሚባል እንትን አለ ፐርፎርማንስ ራይት አለ የነው እንደዛ እንደዛ ነገሮችም ስላሉ ታከብሩና የምትወደው ኮይ እንትናስም እንትና አከብራለሁ አዎ እኔ ያው ቀድም የነገር ኩሽን ነው ሙዚቀኛ ከማን ነው የተነሳውልሽ 505AD ቅዱስ ያሬድን ነው ለኔ ትልቅ አይኮን ነው አዎ በቃ ትልቅ እንትኔ እሱን ሪስፔክት አረኩ እሱን አከበርኩ እሱን ጠራሁ ማለት ጠቅላላ በቃ እነ ቤትሆቨን ምናምን ሁሉ ምናምን ሁሉን ሁሉ በቃ እነሱን ሁሉ ነው understand me አዎ እንደዛ ነው ሽራስ ጃን እንደገና ደሞ ጠርተሽም አጨርሽም ነው በሌ አዎ ብዙ እንደምናዳመጠው ሙዚቃ አለ ኮንሰርት ላይ ያጋጠመ ማትረሳው ነገር ካለስ All right አንድ ጊዜ አንድ ስልኬ ጮሄ ጮሄ የሚል ሙዚቃ አለ አታውቂዋለሽ አይደል እሱ ስለ ስልክ ለለት ለለት ተግባራችን ጠቃሚ መሆኑን በደንብ ያስረዳል ስንግን ስንጠቀመው በአግባቡ መሆን እንዳለበት ለምሳሌ የተማሪው የመምህሩ ይላል ይጮሃል የተማሪው የመምህር ትምህርት ቤት ውስጥ ተማሪው እዚህ ስራ አርጎ ስልኩን ሊያናገር ይችላል መምህሩ ደግሞ በቃ መምህር ስለሆነ አውጥቶ ምናምን ሄዶ ሊያዋራ ይችላል ስለዚህ የተምሮ ማስተማር ሂደቱን ያደናቅፈዋል አይኖ ስለዚህ ይሄንን ሙዚቃ በጣም በቃ የሚወዱት ፋኖች አሉ ስቴጅ ላይ ነው እየሰራሁኝ ግጥሙን ስለሚችለው ማለት ነው እንጠቀኝ ማይክ ነው አቤት ጋጋታ የስልኬ ሬታ እንዴ በቃ ምን ማድረግ አልቻልኩም ያ ነገር በጣም ትልቅ አጋጣሚ ነው ብዙ አጋጣሚዎች አሉ ግን ማስታወስ ትንሽ እናመሰግናለን ስላሲያይ ነው ሪስፔክት እንዴት ነው ቪዲዮ ተመቻችሁ ከታች ሰብስክራይብ የምትለዋን ሊንክ ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩስ ያገኙ